አገራዊ ስሜትና አስተሳሰብ የሌለው ስርአት ለህዝብ ጥብቅና ሊቆም አይችልም። የኢትዮጵያ ህዝብ ለረጅም ተከታታይ አመታት በጫንቃው ላይ ሆነው ሲገዙት በነበሩት ገዥዋች ምክንያት ድሮው ከቀን ወደ ቀን ተጎሳቁሎ ወደ ከፋ ማህበራዊና ኢኮኖሚያዊ ችግር ከገባ አያሌ ዘመናት አስቆጥረዋል። የወያኔ ኢህአዴግ ባለስልጣናትና ካድሬዎች የህዝቡን ሰብአዊና ዴሞክራሲያዊ መብት እንዴት መከበር እንዳለበት ባተረጓጎምና ሐሳቡን በማቀነባበር በኩል ከማንም በላይ አብራርተውና ጉልተው ቢገልጹትም ወደ ህዝቡ ወርደው ሲሰሩበትና ሲተገብሩት ግን የራሳቸው ጥቅምና ፍላጎት ለማስከበር ሲሉ ፍጹም አይሰሩለትም ቢባል በትክክል ሊገልጻቸው የሚችል ሀቅ ነው። ህዝባችን እንደ ዜጋ በሀገሩ ሰርቶ እንዲኖር ሰላም አግኝቶ ማህበራዊ ኑሮው እንዲመራ ባይነ ቁራኛ ሳይታይ በቋንቋና በብሔር ሳይለያይ አገራዊ ስሜቱና አቅሙን አስተባብሮ አገራዊ ኢኮኖሚያዊ አቅሙን እንዲያበለጽግና በአንድ ጠንካራ ኢትዮጵያዊ መንፈስ ተደራጅቶ ፍላጎቱና ዓላማውን ከግብ ሊያደርስ ያልቻለው ዴሞክራሲያዊ መብቱ ስለተነጠቀ ብቻ ሳይሆን እንደ ህዝብ ሰብአዊ ክብሩ ተነፍጎ ተኝቶ የሚያድርባት መኖሪያ ቤት የሚበላው ዳቦና የሚለብሰው ጨርቅ አጥቶ በአገሪቱ ባለው ፖለቲካዊ ኢኮኖሚያዊ ቀውስና ብልሹ አስተዳደር ምክንያት በየአመቱ በመቶ ሺዎች የሚቆጠሩ ከሁሉም የህብረተሰብ ክፍሎች ወደ ተለያዩ ባዕድ ሀገሮች መሰደሩ የሚያሳዝን ነው። ይህንን ሁኔታ የሚያመለክተን ደግሞ የወያኔ ኢህአዴግ ካድሬዎች እንደሚሉት የህዝባችን የኑሮ እድገት እንደጨመረ የሀገራችን ምጣኔ ሀብት ሰማይ እንደደረሰ የሚያሳየን ሳይሆን በተገላቢጦሽ የህዝቡን ድህነት ከነበረበት በባሰ መልኩ እንዳሽቆለቆለና አንዳችም የሀብትና የብልጽግና እመርታ እንዳላሳየ ከመላው የኢትዮጵያ ህዝብ እየተደበቀ አይደለም። በስደት ላይ ባሉ ኢትዮጵያውያን ላይ እየደረሰ ያለ ግፍ ካለፉት አመታት በከፋ መልኩ እየተባባሰ መጥቷል። በተለይም በአሁኑ ሰዓት በሳውዲ አረቢያ በስደተኛ ወገኖቻችን ላይ እየደረሰ ያለው ዘግናኝ ግፍ እጅግ ልብን የሚሰብር ነው። ይህ አይነቱ ግፍ በተለያዩ የአረብ ሀገሮችም በዜጎቻችን ላይ ሲከሰት የቆየ የመብት ጥሰት ተቀጥያ መሆኑንና አገራችን እየገዛ ባለው አምባገነን ጸረ ህዝብ ስርዓት ምክንያት መሆኑን ለማንኛውም ህሊና ያለውና አርቆ አስተዋይ ወገን ድብቅ አይደለም። በስልጣን ላይ ባለው የኢህአዴግ ገዥ መንግስት በፈጠረው ብልሹ አሰራር አድሎና ፖለቲካው ቀውስ በአገሩ ሰርቶ ለመኖር ባለመቻሉ ኑሮውን ለማሻሻልና ለመለወጥ በድህነት እየተሰቃዩ ያሉ ቤተሰቦቹና ወገኖቹ እረዳለሁ ከሚል በጎ አስተሳሰብ ብቻ ተነሳስቶ አስከፊ በረሃዎች፣ ምድረ በዳዎችና ውቅያኖሶችን አቋርጦ እንደ እድል ከሞት ተርፎ ወደ አሰበው ቦታ የደረሰው ስደተኛ ወገን ገና ከቀዩና ከሀገሩ ሳይወጣ ሲያስበው የነበረ ሳይሳካለት ቆርቶ ለበርካታ አመታት ላቡን አንጠፍጥፎና ደክሞ የሰበሰበው ገንዘብና ንብረት በወሮበሎች ተነጥቆ ሲያበቃ ድብደባ፣ እስራት፣ በተለይ ደግሞ ሴቶች እህቶቻችን ከየቤታቸውና ከየጎደናው እየታፈሱ የወሲብ አመጽና እስከ ሞት የደረሰ ኢሰብአዊ ድርጊት እየተፈጸመባቸው ይገኛሉ። የሚገርመው ይህንን አስከፊና ርቆ ሀሳቢነት በጎደለው መንገድ በሳውዲ መንግስት ባለስልጣናትና ወመኔዎች በወገኖቻችን ላይ እየተፈጸመውና እየተፈጸመ ያለው አስከፊ ድርጊት የዓለም የስደተኞች መብትና ሕግ የጣሰ ነው በሚል ምክንያት በተለያዩ ክፍላተ ዓለሞች የሚገኙ ኢትዮጵያውያን ወገኖቻችን ተግባሩን በመቃወም በሚመለከታቸው የኢትዮጵያ ኤምባሲ ጽህፈት ቤቶችና ትላልቅ የመሰብሰቢያ ቦታዎች ተገኝተው ሀቀኛና ወገናዊ ተቃውሟቸውን ሲገልጹ፣ የኢህአዴግ ባለስልጣናት ግን በወክላቸው ለማስመሰልና ለህዝባቸው አሳቢና ተቆርቋሪ ሆነው በመቅረብ ዛሬም እንደ ትላንቱ አንዳችም አገራዊ ስሜትና አስተሳሰብ በሌለው እንካስላንትያ ውስጥ ተዘፍቀው በላዩ ላይ ግፍ እየተፈጸመበት ላለው ስደተኛ ወገናችን ጠበቆች ለመምሰል እያካሄዱት ያለው ጩኸትና መቅበዝበዝ ለኢትዮጵያ ህዝብና ለዓለም ማህበረሰብ የሚያሳስብ ጉዳይ ሆነዋል። ምክንያቱም ወያኔዎች ህዝቡን በማታለል የስልጣን እድሜያቸው ለማራዘም ካልሆነ የችግሩ ምንጭና የህዝቡን ከጊዜ ወደ ጊዜ እየጨመረ የመጣው ማለቂያ የሌለው ፍልሰት እንዴት ማስወገድ ይቻላል የሚለውን መላምት በማግበስበስ
ከሳውዲ ሉዑላውያን ጋር በማበር ለመሬታችን በመስጠት በህዝባችን ላይ ዘመናዊ ባርነት በማካሄድ ላይ መቆየታቸውና አሁንም በተለያዩ ዘዴዎች በመቀጠል ላይ ናቸው። ስለሆነም ህዝባችን መሪ ሹሙ እንዳጣንብ ከመበታተኑ በፊት ባገሩ መሬትና ክቦታው ሳይፈናቀል አገር ውስጥ ስራ አግኝቶ በሰላም ሰርቶ በነጻነት ኑሮውን መግፋት ይችል ዘንድ የኢህአዴግ ገዥ መንግስት በመላው የኢትዮጵያ ህዝብ ንቅናቄና ትግል ከስልጣኑ መገርሰስ ይኖርበታል።